በኢትዮጵያ ከሚገኙ አንጋፋና የምርምር ከፍተኛ ትምህርት ተቋማት ውስጥ የሚመደበው የጎንደር ዩኒቨርሲቲ በመደበኛና በማታ በሁሉም የትምህርት ደረጃዎቹ ያሰለጠናቸውን 6574 ተማሪዎችን አስመርቋል። ከመጀመሪያ ዲግሪ እስከ ስፔሻሊቲ በሚደርሱ የትምህርትና ስልጠና መርሃ ግብሮች በ11 ኮሌጆች ትምህርታቸውን የተከታተሉ ናቸው ተመራቂዎቹ። ዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን የጎንደር ዩኒቨርሲቲ ከመደበኛው ብቁ ተማሪዎችን ለሀገሪቱ ገበያ የማቅረብ ኃላፊነቱ ባሻገር የኢትዮጵያን ብሔራዊ ጥቅም በሚያስጠብቁ ሀገራዊ አንድነትን በሚያጎለብቱ የጥናትና ምርምር ተግባራት ላይ ንቁ ተሳትፎ እንደነበረው አንስቷል። በህዳሴ ግድባችን ዙሪያ በርካታ አውደ ጥናቶችን አድርገናል። ከሱዳን ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በመሆን ስለ ህዳሴ ግድቡና ሊፈጠሩ ስለሚችሉ የጋራ ጥቅሞች ምክክር ተደርጓል። በተለያዩ ጊዜያት በውሃ ህግና የሀገራት የሀገር መብት እንዲሁም በውሃና ታሪክ ዙሪያ በህግ በታሪክና በሌሎች ትምህርት ክፍሎች ምሁራን ጥናታዊ ጽሁፋቸውን አቅርበዋል። በገበታ ለሀገር ፕሮግራም ከገንዘብ ድጋፍ በተጨማሪ በዲዛይን ስራ ተሳትፈናል። የጎርጎራ ከተማን መሪ ቅድም አዘጋጅተናል። ዩኒቨርሲቲያችን የጎንደር የቃል ኪዳን ቤተሰብ ፕሮጀክትን በፋና ዋጊነት ቀርጾ ወደ ተግባር በማስገባት ከፍተኛ ውጤት እያመጣ ነው። ማይካራ ላይ የተጨፈጨፉትን 1644 ጨምሮ በጉልበት የተደረገ የማንነት ቅየራ፣ የኢኮኖሚ አሻጥር፣ በትምህርትና ጤና ላይ የደረሰ ግፍ ዝርዝር ጥናት ሳይንሳዊ በሆነ መልኩ ዩኒቨርሲቲያችን አጥንቷል። ፈተናዎቻቸውን በጠንካራ ሀገራዊ አንድነት የሚሻገሩት ኢትዮጵያውያን እንደ ሌሎቹ በልጻጊ ሀገራት ህዝቦች ሁሉ ከድህነታቸው መሻገሪያ መፍትሄን ይፈልጋሉ ያሉት የምረቃ ስነ ስርዓቱ የክብር እንግዳ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ናቸው። ሀገራችን ኢትዮጵያ በተፈጥሮ ሀብት የታደለች ብትሆንም ማህበረሰባችን በድህነትና በተያያዥ ችግሮች የተጎሳቆለባት ሀገር ነች። የሀገራችን ችግር ሊቀረፍና ሊፈታ የሚችለው የችግሩን ስፋትና ጥልቀት በምትረዱት የህብረተሰባችንን ባህሉን፣ ቋንቋውን፣ እምነቱንና አኗኗሩን በምታውቁት በእናንተና እንደናንተ ባሉ ምሁራኖች ነው። እናም አሉ ሚኒስትሩም ተመራቂ ተማሪዎቹ ሀገራዊ የጋራ እሴቶቻቸውን በማዳበር ኢትዮጵያን ዳግም ታላቅ የማድረግ ኃላፊነት አለባችሁ ሲሉም ጥሪ አቅርቧል። መልካም አጋጣሚዎችን በእውቀት ላይ ተመስርታችሁ በመጠቀም ውጤታማ ስራ ለመስራት ራሳችሁንና ህብረተሰቡን ለማገልገል የተሟላ ስብዕና ያለው ዜጋ ለመሆን በሚያስችል አጋጣሚ ላይ ደርሳችኋል። ይህን የደረሳችሁበትን ደረጃ በራስ በመተማመን ስሜት በደረሳችሁበት ሁሉ ከሁሉም ጋር ልዩነትን አክብራችሁ የጋራ የሆኑ እሴቶቻችሁን ተጠቅማችሁ ታላቅ የነበረች ሀገራችንን ወደ ታላቅነቷ ማማ የሚያደርስ ስራ ልትሰሩ ይገባል። ትልቁ ጉዳይ ይህንን የማድረግ አቅም በሌላ ሰው ሳይሆን በራሳችሁ እጅ ላይ መሆኑን ከማመኑ ላይ ነው። የዘንድሮ የጎንደር ዩኒቨርሲቲ ተመራቂ ተማሪዎችም የህዳሴ ግድብ ታላቅ አገራዊ ፕሮጀክት ስኬት ጀርባ ካሉት ሚኒስትሩ አደራን ተቀብሏል። በመጀመሪያ እሳቸው እዚህ ድረስ መጥተው እኛ ምርቃ ላይ ስለተገኙ በጣም እናመሰግናለን። ለእኛ ትልቅ መነሳሳት ይሆናል። እሳቸው ለሀገር የከፍሉት መስዋዕትነት እያየን ነው። በተጨማሪ እኛ ደግሞ በየተሰማራንበትና በየተመረቅበት የስራ ዘርፍ የሚጠበቅብን ለማድረግ ከዛሬ ጀምሮ ቃል እንገባለን። ስለዚህ እሳቸው እዚህ መገኘት መነሳሻ ሆኖናል። በተቻለን መጠን ኢትዮጵያ ካለችበት ደረጃ አንጻር የተቻለንን በማድረግ ህግ እንዲከበር ነው የተቻለች ኢትዮጵያ እንድትመጣና እንሰራለን ብለን እናስባለን። ብዙ ችግሮችን አልፈን ሀገራችን አሁን ባለችበት ደረጃ ወደ ላይ ከፍ እንደምትል ምንም ጥርጥር የለኝም። ከለዚህም ደግሞ እኔም ባገኘሁት በጎንደር ዩኒቨርሲቲ ባገኘሁት ሙያዬ የበኩሌን አስተዋጽኦ አድርጋለሁ። ምናልባት እኔ በተሻለ መንገድ ሀገሬን የተረዳሁበት ዓመተ ምሕረት ነው ብዬ አስባለሁ። በምገባበት በሚገጥመኝ ነገር ሁሉ በሙሉ ስሜት በሙሉ ልብ በማንኛውም ሁኔታ ለማገልገል በጣም ዝግጁ ነኝ። የዩኒቨርሲቲ ለእኔ ያደረገውን ውለታ መክፈል በሙሉ ልብ ይፈልጋለሁ እና በጣም ዝግጁ ነኝ። የጎንደር ዩኒቨርሲቲ ባሳለፍነው ጥር ወር ያስመረቃቸውን 8681 ተማሪዎችን ጨምሮ ዘንድሮ ከ15700 በላይ ተማሪዎችን አስመርቋል። በስነ ስርዓቱ ላይም ከሱዳን የተለያዩ ዩኒቨርሲቲዎች የተውጣጡ ምሁራን ተገኝተዋል። ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ለተጠናቀረው ዘገባ አቡቻሌ ነኝ ጎንደር።